Would Addis Ababa nowariwoch would bagarustna bauchi yemtgenyu Ethiopiaian would bazi batarikawiu maskal addababai Ethiopia lamadan bagara yetegenanyen yetefokakari party amraroch would yihaymanot abatoch would wattatoch would Ethiopia lijoch zare zare malden በታሪካዊው መስቀል አደባባይ የተገናኘነው ኢትዮጵያ ሀገራችን ላረገችልን ጥሪ ምላሽ ለመስጠት ነው። ዛሬ በአንድነት በጋራ ሆነን ሀገር ሆነን እንደ ኢትዮጵያ ተልቀን የምንሰጣት ምላሽ ለጠላት መርዶ ለወዳጆቻችን የምስራች ይሆናል። ግለሰብ ከመሆን ቤተሰብ መሆን ቤተሰብ ከመሆን ህብረተሰብ መሆን ህብረተሰብ ከመሆን ህዝብ መሆን ህዝብ ከመሆን ሀገር መሆን ይልቃል። ለዚህ ነው ሀገር ሆነን ተልቀን እዚህ የተገናኘነው። ሀገር አንድ ናት መለወጫ የላትም። ሀገር ሰላም ከሌላት እኛ ሰላም የለንም። ሀገር ከተደፈረች ህዝቦቿ ተደፈሩ። የሀገር ሉዓላዊነት ቀይ መስመሩ ከታለፈ ነጻነት የለም፣ ፍትሃዊነት የለም፣ ክብር የለም። የሀገራችንን ነጻነት፣ ክብር፣ አንድነት፣ አብሮነት ለማስከበር ዛሬም የኛ ትውልድ ቆራጥ ነው። ባለፈ 3 አመት በፊት የኢትዮጵያ ወጣቶች ኢፍትሃዊነትን አንቀበልም፣ ጭቆናን፣ በብሔር ማንነት ልዩነት የሚደረግን ሀገር መከፋፈል በፍጹም አንደግፍም አንሸከምም፣ ኢሰብአዊነት በቃን፣ በጋራ ሆነን ሀገራችንን መለወጥ ማሳደግ እንሻለን፣ ፍትሃዊ ተጠቃሚነት ይንገስ ብለው ከዲሽቃ ፊት ቆሙ፣ ከስናይፐር ፊት ቆመው፣ ከመርፍ ፊት ቆመው ለውጥን አምጥተዋል። የሚሰውት ተሰውተው ለሀገር ግን የነጻነት ቀንን አምጥተዋል። ይሄንን ነጻነት ሊነጥቀን የሚፈልግ ማንኛውንም ኃይል የምንታገስበት ከሻ የለንም። የህወሓት ጁንታ አሸባሪ ቡድን ትላንት ያደረገው ጥፋት ሳያንሰው ዛሬ እንደገና አዲስ ምዕራፍ በጀመርንበት ማግስት ላይ ጦርነት ከፍቶብናል። የሸኔ ተላላኪ ቡድኖች እነሱ የሚጋልቧቸው ሌሎችም መሰሎቻቸው ይሄንኑ ሊያስፈጽሙ ተነስተዋል። እነሱን የሚጋልቧቸው ታሪካዊ ጠላቶቻችን እንዲሁም በባለፈ በቀደምት አባቶቻችን ዘመን ኢትዮጵያን መግዛት ቀኝ መግዛት አምሯቸው ያልተሳካላቸው አንድ ላይ ሆነው አድመውብናል። እንግዲህ ኢትዮጵያውያን በአንድነት በአብሮነት ያደዋ ልጆች መሆናችንን ታሳቢ ባደረገ በጋራ ከቆምን የነሱ አድማ ከንቱ ነው፣ ሀገራችንን ማፈራረስ አይችልም። ልክ ነው። ትላንት በድብቅ ሲሰራ የነበረውን ዛሬ በይፋ
ኢትዮጵያን አፈራርሼ ሀገረ ትግራይን መመስረት አላማዬ ነው ብሎ በይፋ ነግሮናል። ከዚህም አልፎ ይሄንን ኢትዮጵያን የማፈራረስ አላማዬን ከግብ ለማድረስ ሲኦልም ቢሆን እገባለሁ ብሎ አውጇል። ልክ ነው፣ ስፍራው ሲኦል መሆኑን ስለሚያውቅ ነው። ሀገራቸው መኖሪያቸው ትክክለኛ ስፍራቸው ሲኦል መሆኑን ስለሚያውቁት ነው። ኢትዮጵያውያን ለረጅም ዘመን እኛንን የዲሞክራሲ ደቀ መዛሙርት እናስተምራችሁ ሲሉን የነበሩትን በዲሞክራሲያዊ መብታቸው ተጠቅመው መንግስታቸውን ሲመርጡ አይደለም እናንተ የመረጣችሁትን እውቅናኛ ካልሰጠነው መንግስት መሆን አይችልም፣ እኛ ሻንጉሊት እናስቀምጥላችሁ ብለው ምኞታቸውን እያሳዩን ነው። አይሳካም፣ አይሆንም። ከዚህም አልፈው ሚዲያዎቻቸውን አዝምተውብናል። ለአንድ አመት ሳይታክቱ የኢትዮጵያን ስም በማጠልሸት ያልተደረገውን ተደረገ እያሉ ዓለም እንዲያድምብን ወትውተዋል። በትግራይ ህዝብ ላይ የዘር ማጥፋት ተግባር ፈጽመዋል አሉን። በራሳቸው አካል ተመርምሮ ውሸት መሆኑ ሲጋለጥ አንድ ሚዲያ ተሳስተን ነው ይቅርታ አላሉንም። ይሄ ማንነታቸውን አጋልጧል። ትላንትናም ሆነ ብለው ውሸትን አቀናይተው ሆነ ብለው እንደዘገቡ ያሳያል። አዎ፣ ከነሱ ዛሬም የተለየ ነገር አንጠብቅም። ዛሬ ደግሞ ህዝባችንን ለማሸበር በተለይም የአዲስ አበባን ህዝብ ለማሸበር አዲስ አበባ ተከባለች ይሉናል። አዲስ አበባ የተከበበችው በድንቅ ህዝቦቿ ነው። በሚጠብቋት ልጆቿ ነው። አዲስ አበባ የተከበበችው በድንቅ በጀግና ልጆቿ ነው። የተመኙት አይሳካም። የአድዋ ልጆች መሆናችንን ረስተው በአገዋ ሊያስፈራሩን ሞከሩ። አድዋ ነጻነት ነው፣ አገዋ ግን እርዳታ ነው። እርዳታና ብድር ነጻነታችን የሚገፈን ከሆነ ነጻነታችንን የሚያስገብረን ከሆነ ነጻነታችንን አንገብርም፣ ደህንነታችንን ይዘን እንሰራለን። ዛሬ እነሱ የሚጋልቧቸው የናጡት ነካሾች ባንዳዎችም እነሱንም ጭምር እንዲህ ብለን እንነግራቸዋለን። በፍቅር ከሆነ ክብራችን፣ ሉዓላዊነታችን ተጠብቆ ከሆነ ትሁት ነን፣ እናከብራቸዋለን። በነጻነታችን ከመጡብን ግን ባንዲቷ ሀገራችን ኢትዮጵያ ከመጡብን ግን የምንሰስተው ህይወት የለም፣ የምንሰስተው ንብረት የለም፣ የምንሰስተው ጊዜ የለም፣ የምንሰስተው ጉልበት የለም። አንድ ነን። ለኢትዮጵያ
ለሉዓላዊነታችን ለሀገራችን ግዛት አንድነት ለክብራችን ለነጻነታችን ለሉዓላዊነታችን እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ እንደምንቆም እንነግራቸዋለን አዎ ኢትዮጵያ ጀግኖች አሏት ዛሬም የኛ ትውልድ ጀግና ነው በዱር በገደሉ ህይወታቸውን እየሰጡን ያሉት ወጣት ጀግና የመከላከያ ሰራዊታችን ዛሬ በድል ላይ ድል እያስመዘገበ ነው የኢትዮጵያ ገበሬ አውቋቸው አፈሙዙን አዙሮባቸዋል እንግዲህ ምላሹን ያውታል ውድ አዲስ አበባ ነዋሪዎች ውድ ወጣቶች በባርነት መኖር አለመንም ይሄንንም አልወረስንም በባርነትም አንኖርም ስለዚህ እንነሳ እነኚህን ጀግኖች የመከላከያ ሰራዊታችንን እንቀላቀላቸው አብረናቸው እንቁም እንዝመት ለሀገራችን ነጻነት ነገ ዛሬ ሳንል አሁኑኑ እንዝመት ደግሞም የከተማችንን ሰላም እንጠብቅ አጥፊዎች ምንም አይነት መፈናፈኛ እንዳያገኙ አድርገን መውጫ መግቢያ እናሳጣቸው ገንዘባችንን ሀብታችንን አሁን ኢትዮጵያን ለማዳን እናውል ይህንን ሳናደርግ ብንቀር አይተናል ወሎ ላይ ያደረጉትን እነሱ ያቃጥሉታል አሊያም እንደለመዱት ሰርቀው ዘርፈው ሊጭኑ ይሞክራሉ ዛሬ ኢትዮጵያን ለማዳን ብንጠቀምበት ግን በነጻነት አንገታችንን ቀና አርገን ሰርተን እንበለጽጋለን እንዳትጠራጠሩ አንድ ነገር ላረጋግጥላችሁ ወዳለሁ ኢትዮጵያ ታሸንፋለች አባቶቻችን ሲተርቱ ሊነጋጋ ሲል ይጨልማል ይላሉ አሁን እየነጋ ነው የኢትዮጵያ ድል ቅርብ ነው ውሎ ሳያድር በቅርብ ቀን በዚች ታሪካዊ አደባባይ ላይ ተገኝተን በድል እንዘምራለን የኛም ትውልድ ድል አድራጊ ነው ፈጣሪ ኢትዮጵያና ህዝቦቿን ይባርክ ይጠብቅ ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር እጅግ አርጌ አመሰግናለሁ።